ሰላም ጤና ይስጥልኝ ዶክተር ሰይፈ ባላለሁ አንዳንዴ ከጥቁር ጸጉር ይልቅ የሸበተ ጸጉር ቶሎ ያደገ ሊያስቸግር ይችላል የአንድ ሰው እድሜ ተንተረሰው ከመውጡ የተፈጠሩ ለውጦች መሃል አንደኛው የሽበት መውጣት ሆኖ ሳለ ነገር ግን ሽበት ሁልጊዜ የእድሜ መግፋትን ብቻ አመላካች አይደለም ካለ ጊዜው የመጣ ሽበት ሲኖር አንዳንድ ሰው ላይ የስነ ልቦና ጫና ከመሳደሩ ባሻገር ተጨባጭ ሆነ ሊያሳድር የሚችልው የጤና አክልም የለም አንድ ሰው ላይ ታዲያ ሽበት ያለ ጊዜው ጀመረ የሚባለው መቼ ነው? ካለ ጊዜው የመጣ ሽበትንስ መመለስ ይቻላል? በዚህ ቪዲዮ ላይ የጸጉር ቀለም አይነትንና አፈጣጠርን በተመለከተ ሽበት ያለ ጊዜው የሚመጣበትን ምክንያትና በሕክምናው ዘርፍ ሊደረግ የሚችለውን ሁኔታ አጠራርጌ አብራራለሁ። በዚህ ቪዲዮ ላይ ያላችሁን ጥያቄ በኮሜንት ላይ አስቀምጡልኝ። ለዚህ ቻናል አዲስ ከሆናችሁ ደግሞ Subscribe ማድረግ እንዳትረሱ። አብራችሁኝ ቆዩ። ጤናማ የሚያብረቀርቅና ተፈጥሯዊ ቀለሙን የያዘ የጸጉር ገጽታ በማህበረሰብ ዘንድ ጤናማነትንና አፍላነትን አመላካች ነው። ምንም እንኳን የራስ ቅል ጸጉር የውበት መገለጫ የፊት ቅርጽን ማድመቂያና መዋቢያ ቢሆንም በሕክምናው ዘርፍ የጸጉር ገጽታና ይዘቱ ሲቀያየር አንዳንዴ ውስጣዊና ውጫዊ የሆኑ የጤና ችግሮች መኖራቸውን አመላካች ሊሆን ይችላል። ነገር ግን ጤናማ ይዘት ያለው ተፈጥሯዊ የጸጉር ገጽታ መኖር ብቻ ለአንድ ሰው ጤንነት የሚያበረክተው ይህ ነው የተባለ ተጽዕኖ የመኖር ጉዳይ አከራካሪ ነው። የአንድ ሰው ጸጉር ያለ ጊዜው ሲሸብት ታዲያ በማህበረሰብ ዘንድ የእድሜ መግፋትን አመላካች ሆኖ ስለሚታይ ከስነ ውበት አኳያ የስነ ልቦና ጫና ማሳደሩ የማይቀር ነው። አንድ ሰው ላይ በተፈጥሮ ሽበት የሚጀምርበት እድሜ በዘር የተለያየ ነው። ያም ማለት ከአፍሪካውያኖች ጸጉር ይልቅ የምዕራባውያኖችና የኢሳያውያኖች ጸጉር ቀድሞ ይሸብታል። በአፍሪካውያኖች ወይም በጥቁር ማህበረሰቦች ዘንድ ሽበት ከ34 ዓመት እስከ 54 ዓመት ባለው የእድሜ ክልል ይጀምራል። ለዚህም አማካዩ እድሜ 43 ዓመት ነው። ከ6 እስከ 23 በመቶ የሚሆኑ አፍሪካውያን ወይም የጥቁር ማህበረሰብ ሰዎች እድሜያቸው 50 ላይ ሲደርስ ራስ ቅላቸው ላይ ያለው ግማሹ ጸጉር ይሸብታል። በዚህ መሰረት ታዲያ የጥቁር ማህበረሰቦች ላይ ካለ ጊዜው የመጣ ሽበት የሚተረጎመው ሽበቱ የመጣው ከ30 ዓመት እድሜ በታች የሆነ ሰው ላይ የሆነ ከሆነ ነው። ሽበት በሕክምናው ካናይትስ ወይም አክሮሞትሬኪያ በመባል ይታወቃል። በዘር ወይም በተፈጥሮ የመጣ ሽበት ካልሆነ በስተቀር ካለ ጊዜው የመጣ ሽበት የሚጀምርበትን ምክንያት ለመረዳት መጀመሪያ የጸጉር ቀለም አፈጣጠርና የጸጉር ቀለም አይነቶችን መረዳት ያስፈልጋል። አንድ ጸጉር ቀለም እንዲኖረው የሚያደርጉ በቆዳ ስር የሚገኙ ጥቃቅን ቀለም አምራች ህዋሶች ናቸው። እነዚህ የቆዳ ቀለም አምራች ህዋሶች በአንድ ሰው መላ ሰውነት ላይ የቆዳ ቀለምን የሚያላብዙ ሆነው ነገር ግን በጸጉር ስር የሚገኙት እነዚህ የቀለም አምራች ህዋሶች ከሰውነት ቆዳ ላይ ካሉት ህዋሶች ጋር ሲነጻጸሩ የበለጠ ቁጥር አላቸው። ከዛ ባለፈ መልኩ ደግሞ በቆዳ ላይ የሚገኙት እነዚህ የቆዳ ቀለም አምራች ህዋሶች የቆዳ ቀለም የማምረት ሂደታቸው የማያቋርጥ ነው። ነገር ግን በራስ ቅል ላይ ወይም በጸጉር ዘለላ ስር ያሉት የጸጉር ቀለም አምራች ህዋሶች የቀለም ማምረት ሂደታቸው እንደ ጸጉር እድገቱ የተለያየ ነው። ይህም ሲባል ምንድነው? አንድ የጸጉር ዘለላ በራስ ቅል ላይ በአማካይ ከ3 እስከ 5 ዓመት ያለማቋረጥ እያደገ ይሄድና እድሜውን ሲጨርስ በተወሰኑ ወራቶች ውስጥ በራሱ ጊዜ ይረግፋል። ጸጉሩ በረገፈበት ቦታ ላይ በምትኩ አዲስ ጸጉር ይበቅልና አሁንም ይህንኑ ሂደት ይቀጥላል። ይህ የጸጉር እድገት ሂደት 3 እድሜዎችን የያዘ ነው። የመጀመሪያውና ረጅሙ ጸጉር ያለማቋረጥ የሚያድግበት እድሜ ሲሆን፣ ቀጣዩ ደግሞ የጸጉር እድገት የሚቆምበትና ጸጉር ለመራገፍ የሚዘጋጅበት ወይም ጸጉር የሚረግፍበት እድሜ ነው። ታዲያ የጸጉር ቀለም አምራች ህዋሶች የጸጉር ቀለምን የሚያመርቱት ጸጉሩ በሚያድግበት ወይም በመጀመሪያው የእድሜ ደረጃ ላይ ብቻ ነው። አንድ ጸጉር እድገቱ በሚቆምበት ጊዜና ለመራገፍ በሚዘጋጅበት ጊዜ የጸጉር ቀለም አምራች ህዋሶች የጸጉር ቀለምን አያመርቱም። የጸጉር ቀለም አይነት ብዙ አይነት ተፈጥሮችን ሊይዝ ይችላል። አንድ ጸጉር ጥቁር ሊሆን ይችላል፣ ቡናማ ሊሆን ይችላል፣ እንዲሁም በፈረንጆች ላይ እንደሚታየው አንድ ጸጉር ቀይ ወይም ደግሞ ወርቃማ ሊሆን ይችላል። ታዲያ የጸጉር ቀለም ተፈጥሮ ከሰው ወደ ሰው ወይም ደግሞ ከዘር ወደ ዘር በዚህ መልኩ ይለያይ እንጂ ነገር ግን የጸጉር ቀለም አምራች ህዋሶች የሚያመርቱት በሁሉም ሰው ላይ ሁለት አይነት ቀለምን ብቻ ነው። እነዚህም ጥቁር ቡናማና ቀይ ቡናማ የሆኑ የጸጉር ቀለሞች ናቸው። በሕክምናው ኢዩሜላኒንና ፊዮሜላኒን በመባል ይታወቃሉ። በአንድ ሰው ጸጉር ላይ የሚኖር የነዚህ ሁለት ቀለማት ተፈጥሯዊ ቅልቅል የአንድ ሰውን ጸጉር የተለያየ ቀለም እንዲይዝ ያደርገዋል። ማለትም ቀለም አምራች ህዋሶች የመጀመሪያውን ቀለም ወይም ኢዩሜላኒን የተባለውን ጥቁር ቡናማ የሆነውን ቀለም በብዛት የሚያመርቱ ከሆነ የዛ ሰው ጸጉር ጥቁር ወይም ደግሞ ቡናማ ሊሆን ይችላል። ወይም ደግሞ በተቃራኒው እነዚህ የቀለም አምራች ህዋሶች በብዛት የሚያመርቱት ቀለም ቀይ ቡናማ ወይም ፊዮሜላኒን ተብሎ የሚጠራውን የጸጉር ቀለም አይነት ከሆነ የዛ ሰው ጸጉር እንደ ቅልቅሉ መጠን ቀይ ወይም ደግሞ ወርቃማ ሊሆን ይችላል። ታዲያ በጊዜ ሂደት እድሜ ከፍ እያለ ሲሄድ እነዚህ የቆዳ ቀለም አምራች ህዋሶች የሚያመርቱት ቀለም መጠን እንዲሁም በጸጉር ዘለላ ስር ያላቸው ቁጥር እየቀነሰ ይሄዳል። በዚህን ጊዜ አንድ ጸጉር ሙሉ ለሙሉ ቀለም አልባ ወይም ነጭ ሽበት ከመሆኑ በፊት ጸጉሩ እየገረጣ ወይም ደግሞ ቀለሙ እየቀነሰ ይሄዳል ማለት ነው።
እነዚህ የጸጉር ቀለም አብራቾች አሶች ከጸጉር ዘለላ ስር ያላቸው መጠን ሙሉ ለሙሉ ሲጠፋ የሚበቅለው ጸጉር ሙሉ ለሙሉ ቀለም አልባ ወይም ደግሞ ነጭ ሽበት ሆኖ ይወጣል ማለት ነው። ታዲያ አንድ የጸጉር ዘለላ በበሽታም ሆነ በማንኛውም ምክንያት ሙሉ ለሙሉ ቀለም አልባ ወይም ደግሞ ነጭ ሽበት ሆኖ ከወጣ በኋላ ወደ ቀድሞ ይዞታው ሊመለስ የሚችልበት መንገድ አደጋች ነው። ስለ ጸጉር መሸበት ሂደት ይሄን ያልካንን ከእድሜ በፊት የሚመጣ ሽበትን የሚያስከትሉ ምክንያቶች ምንድናቸው? ካለጊዜው የሚመጣ ሽበትን ከሚያስከትሉ አንደኛ ምክንያቶች ውስጥ አብላጫውን ድርሻ የሚይዘው ተፈጥሮ ነው። በቤተሰብ የሚኖር ካለጊዜው የሚመጣ ሽበት በልጆችም ላይ ሊከሰት ይችላል። ከዛ ባለፈ በማንኛውም መንገድ የጸጉር ቀለም አምራች ዋሶችን ሊጎዱ የሚችሉ ምክንያቶች ለሽበት የሚያጋልጡ ናቸው። ለምሳሌ የሰውነታችን ገንቢ የሆኑት ማናቸውም ጥቃቅን ህዋሳት የለት ተለት ተግባራቸውን የሚያከናውኑት በውስጣቸው በሚካሄድ የንጥረ ነገሮች ውህደት ነው። ይህንን ውህደት በውስጣቸው ሲያከናውኑ ታዲያ አንዳንድ ጎጂ የሆኑ ተረፈ ምርቶች በውስጣቸው መጠራቀም ይጀምራሉ። እነዚህ ጎጂ የሆኑ ተረፈ ምርቶች በጊዜው ካልተወገዱ የዛን ህዋስ እድሜ ያሳጥራሉ ማለት ነው። እነዚህ ጎጂ ተረፈ ምርቶች በህክምናው ROS ወይም ሪአክቲቭ ኦክሲጅን ስፒሲስ በመባል ይታወቃሉ። እነዚህን ጎጂ ተረፈ ምርቶች የሚያስወግደው ንጥረ ነገር ደግሞ አንቲኦክሲዳንት በመባል ይታወቃል። አንድ ህዋስ ከልክ ባለፈ መልኩ እንዲለፋ የሚያደርጉ ማናቸውም ምክንያቶች ያ ህዋስ ብዙ ጎጂ ተረፈ ምርቶችን እንዲያመርት የሚያስገድዱ ናቸው። ለምሳሌ ከልክ ያለፈ የስራ ጫናና ጭንቀት መኖር፣ ንዴተኛ መሆን፣ እረፍትና እርጋታ ያልተሞላበት የህይወት መንገድን መከተል በዚህ መንገድ ሽበት ያለ እድሜ እንዲጀምርና የጀመረ ሽበት ደግሞ እንዲባባስ የሚያደርጉ ምክንያቶች ናቸው። ከዚህ ባለፈ መልኩ ደግሞ የጸጉር ቀለም አምራች ህዋሶች ላይ የሚፈጠር ቁጣ ሲኖር፣ ለምሳሌ የለምጽ ታካሚዎች ላይ ለምጽ ባለበት ቦታ ላይ ያሉ የጸጉር ቀለም አምራች ህዋሶች በቀላሉ የሚጎዱ ስለሆነ ለምጽ ባለበት ቦታ ላይ ሽበት ሊጀምር ይችላል። ለረጅም ጊዜ የቆየ የቫይታሚን ቢ12 እጥረት ያለባቸው ሰዎች ላይ ከደም ማነስና ከነርቭ ህመም ባሻገር ካለጊዜው የሚመጣ ሽበት ሊያጋጥማቸውም ይችላል። ሌላው ደግሞ የታይሮይድ ሆርሞን ሲባል ሰምታችሁ ታውቃላችሁ። በደም ውስጥ ያለ የታይሮይድ ሆርሞን መጠን የጸጉር ቀለም አምራች ህዋሶችን በቀጥታ መንገድ ቀለም እንዲያመርቱ የሚረዳ ሆርሞን ነው። የዚህ ሆርሞን መጠን በደም ውስጥ ማነስ ታዲያ ከተጓዳኝ የበሽታ ምልክቶች ጋር ካለጊዜው የሚመጣ ሽበት ሊጀምርም ይችላል። ሲጋራ በማጨስ ደግሞ የጸጉር ቀለም አምራች ህዋሶች ከልክ ያለፈ ጎጂ ተረፈ ምርቶችን እንዲያጠራቅሙ ያደርጋቸዋል። ይህም ታዲያ የጸጉር ቀለም አምራች ህዋሶችን እድሜ ስለሚያሳጥረው ካለጊዜው ለሚመጣ ሽበት ሌላኛው አጋላጭ ምክንያት ነው። ሌላው ደግሞ በበሽታም ሆነ በማንኛውም ምክንያት አንድ ሰው ላይ የሚታይ የምግብ እጥረት ሲኖር ለጸጉር እድገትና ለጸጉር ቀለም መመረት ዋነኛ ግብዓት የሚሆኑ እንደ ፕሮቲን፣ ኮፐር፣ ዚንክ፣ አይረን የመሳሰሉ ዋና ዋና ንጥረ ነገሮች በሰውነት ያላቸው መጠን እንዲቀንስ ስለሚያደርግ ጤናማ ያልሆነ የጸጉር እድገት ከመኖሩን ባሻገር ያለ ጊዜው የሚመጣ ሽበትንም የሚፈጥር ይሆናል። ሌላኛው ምክንያት ደግሞ ክሎሮኪን በመባል የሚታወቅ መድኃኒት አለ። ይህ መድኃኒት ለወባና ለአንዳንድ በሽታዎች የሚሰጥ መድኃኒት ነው። ይህንን መድኃኒት ለረጅም ጊዜ የሚወስዱ አንዳንድ ሰዎች ላይ ካለጊዜው የሚመጣ ሽበት ሊጀምራቸው ይችላል። ታዲያ ይህንን መድኃኒት እንዳቋረጡ ወይም መውሰድ ባቆሙ ጊዜ በተወሰኑ ወራቶች ውስጥ ሽበቱ የሚመለስ ይሆናል። አንድ ካለጊዜው የመጣ ሽበት የሚታይበት ሰው ላይ በቤተሰብ የሚታወቅ በተመሳሳይ ሁኔታ የወጣ ሽበት በዘመዶች ላይ የማይታይ ከሆነ ምናልባት ሽበቱ የጀመረው ከተጓዳኝ የጤና ችግሮች እንዳኑ ለማወቅ አንዳንድ ምርመራዎች ሊደረጉ ይችላሉ። ከነዚህ ውስጥም የታይሮይድ እና የቫይታሚን ቢ12 ምርመራዎች የመጀመሪያዎቹ ናቸው። ታዲያ ያለ ጊዜው የመጣ ሽበትን ለመመለስ የሚደረጉት ህክምናዎች የሚያውጠነጥኑት ሽበቱ የመጣበትን ምክንያት ማጥናትና ለምክንያቶቹ ምላሽ መስጠት ላይ ነው። በተፈጥሮ የመጣ ካልሆነ በስተቀር በተጓዳኝ ችግሮች ለምሳሌ በታይሮይድ ሆርሞን ማነስ እንዲሁም ደግሞ በቫይታሚን ቢ12 እጥረት የመጣ ከሆነ በመድኃኒት የሆርሞን ማስተካከያ ሲደረግ እንዲሁም ቫይታሚኖች በሚወሰዱበት ጊዜ ሽበቱ ሊመለስ ይችላል። በተፈጥሮ ወይም እድሜን ተንተርሶ የመጣ ሽበትን ለመመለስ እስካሁን ፍቱን የሆነ መድኃኒት ወይም የህክምና መንገድ የለም። ነገር ግን ለተወሰነ ጊዜ ለውጥ ሊያስገኙ የሚችሉ መድኃኒቶች እንደ ህክምና ሊሰጡ ይችላሉ። ከዛ ውጪ ደግሞ በራስ ቅል ላይ ያለው የሽበት መጠን 10% እና ከዛ በታች ከሆነ እንዲሁም ሌሎች አማራጮች ያልተፈለጉ ከሆነ ሽበቱን መንቀል ይቻላል። በተለምዶ አንድ ሽበት ከራስ ቅል ላይ ሲነቀል ሽበቱ በዝቶ ይወጣል የሚል ዘለማዳዊ ግንዛቤ አለ። የሸበተ ጸጉር ሲነቀል በምትኩ የሚወጣው ጸጉር የሸበተ ይሆናል እንጂ አንድ ሽበት ስለተነቀለ ሽበት በዝቶ ሊወጣበት የሚችል ተፈጥሯዊ መንገድ የለም። ካለጊዜው የመጣ ሽበትን ለመመለስ ተብለው በሙከራ መልክ የተዘጋጁ መድኃኒቶች አሉ። ከነዚህ ውስጥ የመጀመሪያው ካልሲየም ፓንቶቴኔት በመባል ይታወቃል። ይህ መድኃኒት ከቫይታሚን ቢ5 የሚሰራ የጨው ይዘት ያለው መድኃኒት ነው። በቀን ከ100 እስከ 200 ሚሊግራም መጠን ያህል ሲወሰድ ከ2 እስከ 6 ወር ባለው ጊዜ ውስጥ ካለጊዜው የመጣ ሽበትን በተወሰነ መልኩ የመመለስ አቅም ያለው መድኃኒት መሆኑን የተለያዩ ጥናቶች ያስረዳሉ። ሌላኛው ለዚሁ ዓላማ የሚያገለግለው የመድኃኒት አይነት ደግሞ ፓባ በመባል ይታወቃል።
ፓራ አሚኖ ቤንዞይክ አሲድ ማለት ነው። በቀን በ200 ሚሊ ግራም መጠን ለወራት ያህል ሲወሰድ በተመሳሳይ መልኩ ካለጊዜው የጀመረ ሽበትን በተወሰነ መልኩ የመመለስ አቅም ያለው መድኃኒት መሆኑን የተለያዩ ጥናቶች አሁንም ያስረዳሉ። በሙከራ ወቅት እነዚህ መድኃኒቶች ሲወስዱ የነበሩ ሰዎች መድኃኒት መውሰዳቸውን ባቋረጡ ጊዜ ሽበቱ ተመልሶ እንደሚመጣ አስረድተዋል። ከዚህ ውጪ ያለ ደግሞ ላንታፕሮስት የተባለ መድኃኒት በተመሳሳይ መልኩ ለረጅም ጊዜ ሲወሰድ ሽበትን በተወሰነ መልኩ የመመለስ አቅም ያለው መሆኑ በጥናት የተደገፈ ነው። ታዲያ ሽበትን ለመመለስ ለስነ ውበት የታሰበ እስከሆነ ድረስ ሽበትን ለመሸፈን የፀጉር ቀለሞችን መጠቀም እንዲሁም ካለጊዜው የመጣ ሽበት እንዳይባባስ ለማድረግ ደግሞ በውስጣቸው ቫይታሚን ሲ እና ቫይታሚን ኢ የሚይዙ የፀጉር መታጠቢያዎችና የፀጉር ቅባቶችን እንዲሁም አንቲኦክሲዳንት ሰፕሊመንቶችን መውሰድ የተሻለ አማራጭ ነው። ሽበትን ለመሸፈን የሚያገለግሉ የፀጉር ቀለሞች ተፈጥሯዊ ወይም ደግሞ ሰው ሰራሽ ይዘት ያላቸው ሊሆኑ ይችላሉ። እንዲሁም ደግሞ ፀጉሩን አቅልሞ የማቆየት ጊዜያቸውን መስፈርት በማድረግ ደግሞ ለአጭር ጊዜ ወይም ለረጅም ጊዜ የተዘጋጁ ምርቶች ሊሆኑም ይችላሉ። በሚቀጥለው ቪዲዮ ስለነዚህ የፀጉር ቀለም አይነቶች ይዘታቸውን፣ ጥቅማቸውና ጉዳታቸውን በተመለከተ ሰፋ ያለ መረጃ ለእናንተ አደርሳለሁ። በዚህ ቪዲዮ ላይ ያላችሁን ጥያቄ በኮሜንት ላይ አስቀምጡልኝ። በሚቀጥለው ቪዲዮ እስከምንገናኝ ድረስ መልካም ጊዜ።